Yerebu nügüs bevirkene Komatü farre derlekçi Yeselam olim tüvemle Mesnat kemka gelme terlekçi Yenene ve hız bevirkene Bağunu tülidleyi Yiverden yukeyona ዳግማዊ ሄኖክ ክርስቶስ አምላክን አስረሳችሁ ዳግማዊ ኤልያስ ክርስቶስ ሞትን ሲኦልን ድል መቱ ዳግማዊ አዳም ክርስቶስ የእግዚአብሔር ሰው ልጅ ዳግማዊ ሙሴ ክርስቶስ የሰው ሁሉ ነጻውጪ ዳግማዊ ሰለሞን ክርስቶስ ቤተ መቅደስ መዳኛ ዳግማዊ ዳዊት ክርስቶስ እግዚአብሔር ሕዝብ እረኛ መላእክት በጌታ ፍርድ ቀን መለከቱም ሲያሰሙ ስራቸው ዘንዴን ከንክርዳድ ለያይቶ መሰብሰብ ነው ሚካኤል ከዘንዶ ጋራ ተዋግቶ ድል ሲያደርገው የዋን ልጆችን ከሳሽ የበጉ ደም አረደመው
የደቡብ ንግሥት በፍልቅን ቆማ ትፋረዳለች። የሰለሞንን ጥበብ ለመስማት ከሩቅ አገር መታለች። የነነዌ ሕዝብ በፍርድ ቀን በአሁኑ ትውልድ ላይ ይፈርዳሉ። ከዮናስ ጌታ ይበልጣል ወይ? ዳግማዊ አዳም ክርስቶስ እግዚአብሔር የሰው ልጅ፣ ዳግማዊ ሙሴ ክርስቶስ የሰው ሁሉ ነፃ አውጪ፣ ዳግማዊ ሄኖክ አምላክን አስደሳቹ፣ ዳግማዊ ኤልያስ ክርስቶስ ሞትን ሲኦልን ድል ነሹ፣ ዳግማዊ ዳዊት ክርስቶስ የእግዚአብሔር ሕዝብ እረኛ፣ ዳግማዊ ሰሎሞን ክርስቶስ ቤተ መቅደስ መዳኛ። መላእክት በጌታ ፍርድ ቀን መለከቱን ሲያሰሙ ስራቸው ስንዴን ከእንክርዳድ ለያይቶ መሰብሰብ ነው። ሚካኤል ከዘንዶ ጋር ተዋግቶ ድል ሲያደርገው የሔዋን ልጆችን ከሳሽ የበጉ ደም አወደመው። መላእክት በጌታ ፍርድ ቀን መለከቱን ሲያሰሙ ስራቸው ስንዴን ከእንክርዳድ ለያይቶ መሰብሰብ ነው። ሚካኤል ከዘንዶ ጋር ተዋግቶ ድል ሲያደርገው የሔዋን ልጆችን ከሳሽ የበጉ ደም አወደመው። ክብር ኢየሱስ፣ ክብር ኢየሱስ፣ ክብር ለስሙ። ሃሌ ኢየሱስ፣ ሃሌ ለቅዱሱ ስሙ። ለኢየሱስ ለስሙ ለታላቁ ስሙ